ሰላም ሰላም ወድ የቻናላችን ቤተሰቦች እንዴት ናችሁ? ዛሬ አንድ አስገራሚ መረጃ ወደ እናንተ የምናደርስ ይሆናል። ቪዲዮውን እንደምትወዱት ባለሙሉ ተስፈኞች ነን። በቅድሚያ ላይክ እና ሼር በማድረግ እንጀምር። የሀገራችን የህዳሴ ግድብ በበጎ መልኩ ሲነሳ ቀድመው አእምሯችን ላይ ብቅ ከሚሉ ሰዎች አንዱ ነፍሱን ይማረውና የሀገራችን ባለውለታ ስመኘው በቀለ የመጀመሪያው ነው። የሀገራችን ፖለቲካ ከሆድ መሙላት ያላለፈ ሩቅ የማለም ሩቅ የመጓዝ ትንሽ ምልክት እንኳን የማይታይበት መሆኑን የምንረዳው በውርጭና ባህሩሩ ቀንና ሌሊት ሳይሉ በረሃ ላይ ከትዳራቸው ከልጆቻቸው ርቀው የሀገርን ጥቅም የሚያጎላ ነገር ለመስራት የሚሮጡትን እንደ ኢንጂነር ስመኘው በቀለ አይነት ሰዎች በአደባባይ በጥይት ገለው ገዳዩ ማን መሆኑንና ተገቢውን ቅጣት በህግ ሳያገኝ ሲቀር እውነት ሀገራችን መሪና ህግ አላትን የሚለው ጥያቄ ምልክት ውስጥ የሚገባ ነው። ከ1957 እስከ 2010 እዚች ምድር ላይ ቆይቶ በርካታ መልካም ነገር ለሀገር የሰራው ስመኘው በቀለ የቤተሰብ አስተዳዳሪና ጧሪ የሌላቸው ወላጅ አባቱን እየጦረ ይኖር ነበረ። ታዲያ የእኛ ሀገር ህዝብና መንግስት የአንድ ሰሞን ወረተኝነት እጅጉን የሚያናድር ተግባር መሆኑን ቢታወቅም ከአንድ ልጃቸው በቀር ጧሪ ቀባሪ የሌላቸውን አባት እንዴት ናችሁ ብሎ ለመጠየቅ አለመሞከሩ ግን እጅግ ለአእምሮ የሚከብድ ነገር ነው። የሀገር ካስማ የነበረን ሰው አባት ያሉበትን ሁኔታ እንዴት እንደሆነ አስቦ አለማወቅ የሚከብድና የሚያም ነው። ምንም እንኳን በልጃቸው መሞት እጅጉን ሀዝነውና ተቃጥለው የነበር ቢሆንም መጀመሪያም የዚች ዓለም ነገር በቃኝ በማለት ቆርበውና ሞንክሰው ፊታቸውን ወደ ፈጣሪ ቢያዞሩም ዓለም ዓለም ናትና እስትንፋሳቸው እስካልቆመች ድረስ ምኞትና ፍላጎት አይቀሩምና ያሉበትን ሁኔታ መጠየቅ እንዲሁም የሚያስፈልጋቸውን ነገር ማሟላት የመንግስትና የሀገር ወዳድ ዜጋ መገለጫ ነው። ወድ የቻናላችን ቤተሰቦች ዛሬ ወደን አይደለም ይህንን ጉዳይ ያነሳ ነው። የደረሰን አሳዛኝ መረጃ እነሱን በተመለከተ ስላለን ነው። ይህንን አሳዛኝና አስገራሚ መረጃ ለመስማት እስከ ቪዲዮ ፍጻሜ አብራችን ቆዩ። የቀድሞው የኢትዮጵያ የህዳሴ ግድብ ዋና ስራ አስኪያጅ የነበሩት ኢንጂነር ስመኘው በቀለ በኢትዮጵያ የኤሌክትሪክ ኃይል ግድብ ላይ በርካታ ስራዎችን የሰሩ የሀገር ባለውለታ ነበሩ። ታዲያ የሞቱበት ሁኔታ አብዛኛውን ህዝብ ያስደነገጠ ነበር፣ እንኳን ቤተሰቦቹን። ኢንጂነር ስመኘው በቀለ በመሞቱ ምክንያት ባለቤቱ፣ ልጆቹ እንዲሁም የኢትዮጵያ ህዝብ የተጎዳ ቢሆንም እንደ ወላጅ አባቱ ግን የተጎዳ የለም። ምክንያቱም ቀደም ብዬ እንደጠቀስኩት ጧሪ ቀባሪያቸው የሆነው ልጅ በዛ መልኩ ሳያስቡት በሞት ማጣታቸው ሀዘናቸውን ከፍ ማድረጉ እርግጥ ስለሆነ ነው። ውድ የቻናላችን ቤተሰቦች፣ በማዕከላዊ ጎንደር ዞን አዲስ ዘመን ከተማ ነዋሪ የሆኑት የኢንጂነር ስመኘው አባት ልጃቸው ከሞተ ወዲህ በከባድ ችግር ውስጥ ይኖሩ እንደነበረ የአዲስ ዘመን ከተማ ነዋሪዎች የሆኑ የእሳቸው ጎረቤት ተናግረዋል። በእርግጥ እሳቸውን ለመርዳት በርካታ ነገር ለማድረግ የሞከሩ ነበሩ ኢንጂነር ስመኘው በቀለ ባረፉበት ወቅት። ነገር ግን የስመኘው ወላጅ አባት በሰዓቱ የልጃቸው ሀዘን ያደረሰባቸው የስነ ልቦና መመሰቃቀል ተቆጪና ብስጩ ስላደረጋቸው አንድም ሰው ሊረዳቸው አልቻለም፣ ከአንድ የኢትዮጵያ የቁርጥ ቀን ሰው በቀር። ይህ ሰው ማን ነው ካላችሁ፣ ወርቁ አይተነው ነው። ለበርካታ ዓመታት በእስር ውሉ ባልታወቀ ምክንያት የተንገላተው ወርቁ በእስር ቤት ብዙ ስቃይና ድብደባ አከናውነውበት ከእስር ሲፈታ በሰው ላይ ጨካኝ ከመሆን ይልቅ ለሰዎች በጎ ሆኖ በበርካታ የበጎ አድራጎት ተግባሩ ይታወቃል። በጎ ከዋላላቸው ሰዎች መካከልም የኢትዮጵያ ባለውለታ ለሆነው የኢንጂነር ስመኘው አባት ያደረገው ነገር አንዱ ነው። ወርቁ አይተነው ለእኚህ ጧሪ ቀባሪ ለሌላቸው ሰው ብዙ ነገር ከህዝብና መንግስት የሚጠበቀውን ብቻውን አድርጎላቸዋል። እናም እኚህ የጀግና አባት ባደረባቸው ህመምና የእድሜ መግፋት ተዳምሮ ከዚህ ዓለም ስቃይ እንዳረፉ ተገልጿል። እኛም ፈጣሪ ነፍሳችሁን በገነት ያሳርፋት ዘንድ ምኞታችን ነው። ውድ የቻናላችን ቤተሰቦች፣ ዓለም እኛ እየፈለግነው እሱ ሳይፈልገን ቀርቶ ትቶን ለመሄድ ያለንን አካፍለን የተቸገረውን ረድተን ጧሪ ቀባሪ የሌላቸውን እናትና አባት እንደ ልጆቻቸው ሆነን የሚያስፈልጋቸውን ረድተን የወጣትነት ጊዜያችንን ለበጎ ብንጠቀመው መልካም ነው ብዬ አስባለሁ። እናንተም ሀሳብ አስተያየታችሁን በኮሜንት መስጫ አስቀምጡልን። ቪዲዮውን ከወደዳችሁት ላይክ፣ ሼር ማድረግ እንዳትረሱ እያሳሰብኩ በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱ።